ሰላም የዚህ የዩቲዩብ ቻናል ቤተሰቦቼና ወዳጆቼ ለዚህ የዩቲዩብ ቻናል አዲስ ከሆናችሁ ላይክ ሰብስክራይብ በማድረግ ጀምሩ እናም የደውል ምልክቱን ቢጫኑ በየጊዜው የምንለቃቸው አዳዲስ ቪዲዮዎች እርሶ ጋር እንዲደርሱ ያግዛል። በመቀጠልም የሚገዛም ሆነ የሚሸጥ ቤት መኪና ካሎት የምናሻሽጥሎት እንደሆነ በታላቅ ደስታ እየገለጽን ማንኛውም አይነት ንብረት መሸጥ መለወጥ የምትፈልጉ ሰዎች ስልካችን በቪዲዮ መጨረሻ ላይ የሚገኝ ስለሆነ ማግኘትም ሆነ መገናኘት ትችላላችሁ። የስልክ ቁጥር አድራሻችን በዚህ ቪዲዮ መጨረሻ ላይ የምታገኙት ስለሆነ ይህንን ቪዲዮ እስከ መጨረሻው እንዲከታተሉ ከወዲሁ ጋበዝኩት። በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ በያላችሁበት ተመኘሁላችሁ። ቸር ጊዜ ይሁንላችሁ።
Thank you.